السلام عليكم ورحمة الله وبركاته. ودي تكبراتكم وديهم يتوددعكم ودحاني تيوب بيتسابوك بمولو. سلام سلام بيالو اندمنا اللاتكم اندمنا قويتاتكم البيالاتكم باتي الله سلام النازلات انداي رياني انتمنى اقر زاري بتقام لبيانا كاني فيديو نويجي اللاتكم يمتعوت بتقام نوياس لك اسنيون اتلمنا اقر አንዳንዴ መርዳት ሲያቀታችሁ ከራሳችሁ አልፋችሁ ለሰዎች መሆን ሲያቀታችሁ በጣም ያስጠቅሳል አይደል? አይተን በተለይ ደግሞ እንደዚህ አቅመደካሞችን እንደዚህ አይነት ሰዎችን ሲያይ በጣም ነው የሚያስለቅሰኝ። በተለይ በቃ አቅማተን መርዳት ሲያቀተን በጣም ነው የሚያስለቅሰኝ። እነት ለመናገር ሁሉም እንደኔ ነው ይሁን ወይስ እንዴት ነው አላቀም ብቻ ማጣት ከባድ ነገር ነው። በተለይ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የሰው ምርጥ ማለት ለራሱ ሆኖ ለሰዎች የሚሆን ነው። ግን ለራሳችን ሆነ ለሰዎች መሆን ሲያቀተን በጣም ነው የሚያስለቅሰውና በጣም ልቤ የነካ በጣም ያስለቀሰኝ ቪዲዮ ነው። በጣም ነው ያለቀስኩት እነት ለመናገር ማንንም ያለቅሳልና መጠለያተው ሱብሃንአላህ። ዝናብ ላይ ራሱ ዝናብ ላይ ሆኖ ዝናብ አባናታቸው ላይ እንደዚህ ሲወርድባቸው ዝናቡ ብርዱ ንፋሱ አንድ ላይ ሆኖ እንደዚህ ሲዘንብባቸው ማየት በጣም ነው ልብ የሚነካ በጣም ነው የሚያስለቅሰው። እነት ምን ለመናገር በጣም ነው ልቤ የነኩኝ። እና መጠለያተው ኪስ ለብሶ እንደዚህ ተቀምጠው በቪዲዮ እንደምትመለከቱ ወላሂ እንጃ ከባድ ነው። ምን ነው ቢኖረኝና መጠለያ ቢሰራቸው ምን ነው ባስደስታቸው ምን ነው ከዚች ነገር ባድን እንዲድኑ ባድርጋቸው እና እንደዚህ በየተመኘው ግን ያ መርዳትን እየፈለጋችሁ መርዳት ሲያቀታችሁ በጣም ነው ልብ የሚነካ። እና እስኪ ቪዲዮን ተመልከቱት ሼር አድርጉት። እነት ለመናገር ቢያንስ ለነዚህ መጠለያ መስራት የሚያቀተው አለ ብዬ አላስብም አይኖርም። እርግጠኛ ነኝ ለአላህ ብሎ ወይ ደግሞ አህል الخيሮች ብዙ ይኖራሉ ብዙ አህል الخيሮች ይኖራሉና ለነዛት ተደራሽነት እንዲኖ እንዲያገኝና ለነዚ መጠለያ እንዲያገኙ ማድረግ የኛ ለሁላችንም ግዴታችን ነው። በጣም ነው ልቤን የነኩ። አብዛኛው ሰው ነፍሴ ነፍሴ ያለ ነው እንጂ ያው እርስ በርስ ተጋግዙ ለነዚ መጠለያ ማድረግ አንተን መስራት አያቀተም። ሁለተኛ ላይ ደግሞ ገንዘባቸውን ደብቀው ሸፍነው ልክ እንደ ልጆቻቸው አርግተው ይዘው ቤታቸው የተቀመጡ ባለሀብቶች እርግጠኛ ነኝ ሁሉም ትቶት ይሄዳልች ዓለም እቺ አዱንያ ሀፍታሙም ይሁን ድሃውንም ድሃውንም ቢሆን ትቶት ይሄዳል። ገንዘብ ደግሞ አላቂ ነው የማያልቀው ነገር። ትልቁ ሀፍት ማንተን ሀፍት ቢኖር ሰርተን ያሳለፍነው መልካም ስራችን ብቻ ነው ትልቁ ሀፍታችን። ከዚህ ውጪ ግን ሁሉም ነገር አላቂ ነው ሁሉም ነገር የሚጠፋ ነው። በነገራችን ላይ ዛሬ የረዳኸው አካል ነገ መልሶ ይረዳሃል። ዛሬ በወደቀ ጊዜ ያነሳኸው አካል አንተ ስትወድቅ ደግሞ ነገ መልሶ ያነሳሃልና ሰዎችን መናቅ የለብንም። ሰዎችን መርዳት በቻልነው አክል መርዳት ይኖርብናል። እና እነት ለመናገር ይሄንን ቪዲዮ ሲያይ በጣም ነው ልብ የተነካ በጣም ነው ያለቀስኩት። ግን ያው እንባ ሆኖ ብቻ ቀረ ምን ያረጋል። እንዶ ኑሮኝ መጠለያ ቢሰራላቸው ተመኘው እንዴት ደስ ይለኝ ነበር። እና በተለየ እናቶች እናቱን የሚወድ ሁሉ ያውቀዋልና በዚህ ንፋስ በዚህ ዝናብ እንደዚህ ሜዳ ላይ ተቀምጠው መጠለያ ቢያንስ
سبحان الله كزناب የሚከላከል ላቸው ነገርን ራሱ ማጣታቸው በጣም ነው ልብ የሚነካ በጣም ነው የሚያሳዝነው እና ቢያንስ ይሄንን ቪዲዮ የሚመለከተው ሁሉ ሼር ያድርግና መጠለያ እንዲሰራላቸው ሁሉም ከጎናቸው እንዲሆን የሰው ልጅ ሰው በመሆኑ ብቻ ይከበራል ሰው የሰው ልጅ ሰው በመሆኑ ብቻ ክብር አለው እና ለዚህ ክብር ብለን ያ ረቢ ያ ከሪም ልቤና ካሎነት ለመናገር በጣም ነው ልቤ ያነካኝ Mm-hmm.